የኤዮብ ኢንሳይትስ የባለሙያዎች ትምህርታዊ ቻናል በመረጃ የቆዩ ትኩስ እይታዎችን ያግኙና አዳዲስ ክህሎቶችን ይማሩ። ጠቃሚ ይዘት ለማግኘት ይመዝገቡ። ማንኛውንም ስራ ቀለል የሚያደርጉ ቱሎች አሉ። እነዛ ቱል ኦፍ ዘ ትሬድ ይባላሉ። ዌልካም ኤቭሪዋን፣ እንኳን ደህና መጣችሁ። የኤፌክቲቭ ፕሮጀክት ማኔጅመንት ቱል ሴክሽን 3 የምናይበት ነው። በዚህኛው ሴክሽን ፕሮጀክት ማኔጅመንት ቱሎች አሉ። እነዛን ቱሎች ለምን እንጠቀማለን፣ መቼ የሚሉትን ነገሮች እናያለን። እስቲ የተወሰኑ ጥያቄዎች ራሳችንን እንጠይቅ። ፕሮጀክቶችን ማኔጅ ለማድረግ በጣም አታግለውን በጣም ቻሌንጅ አድርገውን ያውቃሉ? ወይም ደግሞ አንዳንድ ፕሮጀክቶች ላይ ስኬጁሉን ላንጠብቅ ችለናል ወይም ደግሞ በጣም ተጨናንቀን ሰርተናል? የቱ ጋር ነን? እስቲ ራሳችንን እየጠየቅን እንቆይ። ለማንኛውም የዚህኛው ሴክሽን ዋናው ዓላማ ፕሮጀክቶችን ኦርጋናይዝ ማድረግ፣ ኢን ኮንትሮል ሆኖ ፕሮጀክቶችን ለፕሮጀክት ሰክሰስ ማብቃት ነው። ሌላ ምንም የተለየ ዓላማ የለውም። ስለዚህ ይህን ነገር ሪያላይዝ የምናደርግበት ፕሮጀክት ቱሎች አሉ። እነዛን ቱሎች ለይተን 3 የተለያዩ ቱሎች አሉ። እነዛን ነው ማሳያችሁ። ፈጠን ያለ ሴክሽን ይሆናል ማለት ነው። እነዚህ ፕሮጀክት ቱሎች እንድንጠቀም የሚያደርገን ዋናኛው ትሪገር ኮላቦሬሽን ነው። ኮላቦሬሽን ማንኛውም ቲም አንድ ላይ ሆኖ ሊሰራበት የሚችል ፍሬምወርክ መፍጠር ነው። እነዚህ ሶፍትዌሮች ያንን ነገር ይሰጡናል ማለት ነው። ስለዚህ የቱን ሶፍትዌሮች እናያለን የሚለው ነገር በ3 ሴክሽኖች የተከፋፈለ ይሆናል። ስለዚህ ከማይክሮሶፍት ፕሮጀክት እንጀምር። ማይክሮሶፍት ፕሮጀክት የማይክሮሶፍት አንዱ ፕሮዳክት ነው። ሞስትሊ እንደውም ጋንት ቻርት ቪዥዋላይዜሽን ላይ እንጠቀምበታለን። ማይክሮሶፍት ፕሮጀክት ከሌሎቹ ሶፍትዌሮች አንጻር የተለየ የሚያደርገው አሁን ከማሳያችሁ ማለት ነው ኮምፕሌክስ ላርጅ ስኬል ለሆኑ ፕሮጀክቶች ሱቴብል ይሆናል ማለት ነው። ቤዚካሊ ታስኮችን ትራክ ማድረግ፣ ሪሶርስ ማኔጅመንት፣ በጀት እና ሪፖርቲንግ ስራዎችን እዚህ ላይ መስራት እንችላለን። በማይክሮሶፍት ሰብስክሪፕሽን ወይም ደግሞ ፐርቼዝ የምናገኘው ሶፍትዌር ነው ማለት ነው። ሁለተኛው ለእናንተ ላሳያችሁ ያሰብኩትኝ ሶፍትዌር አሳና ይባላል። አይ ቲንክ ዘ ፔጁ ሎድ እያደረገ ነው። አሳና የምንለው ሶፍትዌር ከማይክሮሶፍት ፕሮጀክት ትንሽ ለየት የሚያደርገው ነገር ክላውድ ቤዝድ ሲስተም ነው። ክላውድ ቤዝድ ሲስተም ስለሆነ የትኛውም ቲም ቨርቹዋሊ ፍሮም ኤኒ ሎኬሽን ሆኖ ስራዎችን የመስራት ስራዎችን ቪዥዋላይዝ የማድረግ ኖትና ሪማርኮችን ኮላቦሬት የማድረግ ኢዚ ቪዥዋላይዜሽንም አለው። ፋይሎችን ሼር እናደርጋለን። ቤዚካሊ አንዱ ዲፈረንሲያ ነው። ክላውድ ቤዝድ መሆኑ ደግሞ ሁለተኛ ነገሩ ነው። ትራክም ኮሚኒኬሽንም ፋይል ሼሪንግ ሪፖርቲንግ ቤዚክ ነገሮች ናቸው። አሳንን መጠቀም የምንችለው ስሞል ቱ ሚዲየም ሳይዝ ለሆኑ ፕሮጀክቶች ሱቴብል ነው ብዬ ፐርሰናሊ ሪከመንድ አደርጋለሁ። ሶስተኛው ሶፍትዌር ወይም ደግሞ ሶስተኛው ቱል ላሳያችሁ የፈለኩትኝ የማይክሮሶፍት ፕሮዳክት የሆነው ማይክሮሶፍት ፕላነር ነው። ማይክሮሶፍት ፕላነር ከአሳና ጋር ተመሳሳይነት አለው። ዘ ኦንሊ ቲንግ ይሄኛው ሞስትሊ ሪከመንድ የሚደረገው ኢንዱስትሪ ቤስድ ፕራክቲሱ ፕሮጀክት ማኔጅመንት ላይ ስታርታፕ ለሆኑ ሰዎች ወይም ደግሞ ስታርታፕ ለሆኑ እየጀመሩ ላሉ ሰዎች ወይም እየጀመሩ ላሉ ቲሞች ማይክሮሶፍት ፕላነር በጣም ኤፊሽንት ቱል ነው። ከዛ ውጪም ደግሞ ኤክስፒሪየንስድ ሆኖም ፕሮጀክት ማኔጅ ለሚያደርጉ ሰዎች ስሞል ስኬል ለሆኑ ፕሮጀክቶች ኢፌክቲቭሊ ማኔጅ ማድረግ ይቻላል። ቦርዶች አሉት፣ ግሬድ አለው፣ ብዙ ነገሮች አሉት። ላተሮን በቀጣይ ቪዲዮዎች ዲቴል የምናያቸው ነገሮች ይኖራሉ። ስለነዚህ ቱሎች ኬዝ ስተዲ ወስደን የምናይ ይሆናል። ጠቅላላ እናደርገው እስቲ እስካሁን ያየናቸውን ነገሮች። እስካሁን ያየናቸው ቱሎች ማይክሮሶፍት ፕሮጀክት፣ አሳና እና ፕላነር ናቸው። እነዚህ በፕሮጀክት ኮምፕሌክሲቲ፣ በፕሮጀክት ሳይዝ፣ በቲም ሳይዝ እንደገና ደግሞ ኤክስፔክቴሽናችን የትኛው ነው በሚለው ነገር ይለያያሉ። እነዚህን ቱሎች ቤዚካሊ ከምንሰራው ስራ ወይም ደግሞ ልንሰራው ካሰብነው ፍላጎት ጋር የሚሄዱ ፊቸሮችን ሰሌክት በማድረግ የምንጠቀማቸው ይሆናሉ። ከዚህ ቪዲዮ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ሌሎችም ሰዎች የተለያዩ እውቀቶች እንዲጨብጡ ላይክ፣ ሼር፣ ሰብስክራይብ ማድረግዎን አይርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።